Birhanna Be Ainachin Misrit. Misrit Amakanyanet Wedeti Hidal. Kadem Dattawawalna. Wede Eyitad Rabachin Hidal Maletna. ወደ እይታ ድራባችን ይሄዳል እይታ ድራባችን ላይ ደግሞ ያረፈው ምስል በብርሃን ፍ የገባው ብርሃን በመጠን ሲበዛ ምጣኔ ብርሃን ምን ይሆናል ብለናል ይጣባል ብለናል ራሱን አጥብቦ ነው የሚቀበለው ጉዳት እንዳይደርስ ብርሃን ሲያንስ ደግሞ ይህ ምጣኔ ብርሃን ራሱን በማስፋት ወደ አይናችን የሚገባውን የብርሃን መጠን ይቆጣጣራል ከተገቢው በላይ የሆነ ብርሃን ወደ አይናችን ገብቶ ሌላ ጉዳት እንዳያደርስብን ቁጥጥሩን ያካሄዳል ምን ሲሆንለት ብርሃኑ አነስ ያለ ሲሆንለት ነገር ግን ብርሃኑ በሰፋ ቁጥር ምንድነው የሚያደርገው ራሱን ይያጠበበ ነው ይሄንን የሚቆጣጣረው ማለት ነው የአይናችን ምስሪት ደግሞ በመቅጠንና በመወፈር የምናየው ነገር ምስል የእይታ ድራብ ላይ እንዲያርፍ ያደርጋል እያቀጠነና እያወፈረ የእይታ ድራባችን ላይ እንዲያርፍ ያደርጓል የምንመለከተው ምስል ከዛ እይታ ድራባችን ላይ ደግሞ የሚፈጠረው ምስል ምን የሆነ ነው የተዘቀዘቀ ነው የሚሆነው ማለት ነው ይሄን የተዘቀዘቀ ምስል ቀጥታ አእምሯችን በማስተካከል ትክክለኛው ምስል እንድና ያደርገናል ማለት ነው ስለዚህ የመጨረሻው አስተካካዩ ማን ነው አእምሯችን ነው ማለት ነው አእምሯችን ነው ነገሮችን የአይናችን ምስሪት ነገሮችን በመለዋወጥ ከሩቅና ከቅርብ እንድና ይረዳናል ከሩቅ ያለው ነገር ራሱን እየለዋወጠ ማለት ነው ከሩቅ ያለ ነገር ራሱን በማቅጠን ምስሪታችን እንድንመለከት ያደርገናል ምክንያቱም ሩቅ ቦታ ላይ ያለ ነገር ትክክለኛ ውፍረቱን ወይም ደግሞ ማንነቱን ማየት አንችልም ቀጠን አድርጎ እንድና ያደርገናል እንደገና ከቅርብ ያለው ነገር ደግሞ ምስሪታችን ውፍር ብሎ እንድናየው ያደርገናል ማለት ነው ሌላው ምንድነው የብርሃን ንዛት ጽብረቃና ስብራት የሚለውን እንመለከታለን በመጀመሪያ የብርሃን ንዛት ስንል ምንድነው ብርሃን ከተለያዩ ሶርሶች እናገኛለን ለምሳሌ ከሻማ ከመብራት ከፀሐይ ከመሳሰሉት ብርሃኖችን እናገኛለና እነኚህ ብርሃን በመናገኝበት ሰዓት ብርሃኖቹ የሚጓዙት ቀጥታ መስመር ነው ቀጥታ መስመርን ይዘው ነው የሚጓዙት ማለት ነው ስለዚህ አንድ ቦታ የተለኮሰ ሻማ ሙሉ ቤታችን ላይ ሲነዛ ይህ ብርሃን ምን ይባላል ይህ ብርሃን ተነዛ ወይም የብርሃን ንዛት የሚለውን ስያሜ ያገኛል ማለት ነው ስለዚህ አንድ ቦታ ላይ የበራ ነገር ብዙ ቦታዎችን ተናስቶ ወይም ተስፋፍቶ ሊያሳየን ይችላል ማለት ነው በሁሉም አቅጣጫ ያሰራጫል ብርሃንን በሁሉም አቅጣጫ ያሰራጫል እንደገና ደግሞ ብርሃን ቀጥታ መስመርን ይዞ ነው የሚጓዘው ማለት ነው የሚጓዘው በቀጥታ መስመር ነው እሺ ግልጽ ነው ልጆች አሁን ደግሞ በቀጣይ የብርሃን ጽብረቃ ወይም ተንጸባረቀ ይንጸባረቃል የሚባሉ ነገሮችን ሳታቋ አትቀሩ ብርሃን በትክክልም እያንዳንዱ ነገር ብርሃንን ያንጸባርቃል ነገር ግን ምኑ ይለያያል መጠኑ ይለያያል ምክንያቱም ነጣ ያሉና ለስላሳ ነገሮች ብርሃንን በደንብ ሲያንጸባርቁ ጠቆር ያሉና ሸካራ ነገሮች ደግሞ አብዛኛው ወደ ውስጣቸው ይወጡና አነስተኛ ብርሃንን ያንጸባርቃሉ ማለት ነው ስለዚህ ብርሃን ማለት ምንድነው ብርሃን ጽብረቃ ወይም ማንጸባረቅ ብሎ ማለት ቀጥታ የሄደ ብርሃን ሲመለስ መጥቶ ሲመለስ ቦታውን ምን ይባላል ተንጸባረቀ ለምሳሌ የመኪና መስታወትን ብንመለከት በኃይለኛ ፀሐይ ማለት ምንድነው በጣም የማንጸባረቅ ባህሪ አለው ምክንያቱም
ምን ስለሆነ ነጣ ያለ ነገር ስለሆነ ነገር ግን ጥቁር ልብሶችን ስንመለከት በኃይለኛ አንጸባርቁም ግን ወደ ውስጣቸው ኃይለኛ ሙቀትን ያስገባሉ። እኛም ነጭ ልብስ ስንለብስና ጥቁር ልብስ ስንለብስ ፀሐይ ላይ ያለው ሙቀት በጣም ይለያያል። ነጭ ልብሳችን አንጸባርቆ የመመለስ አቅም አለው። ጥቁሩ ልብሳችን ደግሞ በመጠኑ ያንጸባርቅና አብዛኛውን ወደ ውስጥ ነው የሚያስገባው ማለት ነው። ስለዚህ የብርሃን ጽብረቃን እንመልከት። የብርሃን ጽብረቃ ማለት ብርሃን አንድ አካል ላይ ካረፈ በኋላ መመለስ ማለት ነው። ብርሃን አንድ አካል ላይ ካረፈ በኋላ መመለስ። ልክ አንድ አካል ላይ አርፎ ከዛ አካል ላይ ነጥሮ ሲመለስ ይህ ብርሃን ምን ይባላል? አንጸባረቀ ወይም የብርሃን ጽብረቃ ይባላል ማለት ነው። ይህም ሁሉም ነገሮች ሲያንጸባርቁ መጠናቸው ግን ይለያያል። ሁሉም ነገሮች መጠናቸው ቢለያይም ያንጸባርቃሉ። እነዚህ ውስጥ ስንመለከት ብርሃን ሲያርፍባቸው የሚያንጸባርቁ ነገሮች ለስላሳና ነጣ ያሉ ነገሮች ብርሃን ሲያርፍባቸው ምንድናቸው? በደንብ ያንጸባርቃሉ። ነገር ግን ሸካራና ጠቆር ያሉ ነገሮች ምንድነው የሚያደርጉት? በመጠኑ ነው የሚያንጸባርቁት። በመጠኑ ያንጸባርቃሉ። አብዛኛውን ብርሃን ምንድነው የሚያደርጉት? ውጠው ያስቀሩታል ማለት ነው። ስለዚህ የብርሃን ጽብረቃ ስንል ምንድን ነው? የብርሃን ጽብረቃ ማለት ብርሃን አንድ አካል ላይ ካረፈ በኋላ ነጥሮ የሚመለስበት ሁኔታ የብርሃን ጽብረቃ ይባላል። ሁሉም ነገሮች ያንጸባርቃሉ፣ ነገር ግን ምናቸው ይለያያል? መጠናቸው ይለያያል። የማንጸባረቅ መጠናቸው ማለት ነው። ለስላሳ የሆኑ ነገሮችና በቀለማቸውም ነጣ ያሉ ነገሮች ምንድናቸው? ብርሃንን የማንጸባረቅ አቅማቸው በጣም ሰፊ ነው። በጣም በኃይለኛው ያንጸባርቃሉ። ነገር ግን ሸካራ የሆኑና ጥቁር የሆኑ ነገሮች ብርሃንን በአብዛኛው ወደ ውስጣቸው ውጠው ያስቀሩታል፣ የተወሰነውን ደግሞ ያንጸባርቁታል ማለት ነው። ሌላኛው ደግሞ የብርሃን ስብረት ወይም መሰበር የሚለውን እናያለን ማለት ነው። ብርሃን ቅድም እዚህ ጋር እንደተባባልነው ንዛት ላይ ብርሃን የሚጓዘው በምንድን ነው ተባብለናል? በቀጥታ መስመር ነው። ነገር ግን በአየር ውስጥ በቀጥታ መስመር እየተጓዘ የመጣው ብርሃን ልክ ውሃ ውስጥ ሲገባ ምን ይሆናል? ይሰበራል ማለት ነው። በመጣበት አቅጣጫ ቀጥታ በውሃ ውስጥ ማለፍ አይችልም። ለምሳሌ ከዚህ ጋር ቀጥ ብሎ እየመጣ ያለ ብርሃን ልክ ውሃ አካላት ላይ ሲደርስ ምን ይሆናል? ይሰበራል። እንዲህ በመጣበት አቅጣጫ ቀጥታ አይሄድም ማለት ነው። ይሰበርና ከዛ ከውሃው አካል አልፎ ሲሄድ ደግሞ ወደ ነበረበት ይመለሳል ማለት ነው። ስለዚህ ውሃ ውስጥ ብርሃን ይሰበራል፣ ቀጥታ በመጣበት አቅጣጫ አይሄድም ማለት ነው። የብርሃን ስብረት የምንለው ይሄ ነው። በአየር ውስጥ
እየተጓዘ በቀጥታ እየተጓዘ የመጣው ብርሃን የመጣው ብርሃን ውሃ ውስጥ ሲገባ ይሰበራል። ይህንንም ለማወቅ የምትፈልጉ ከሆነ ሁለት ብርጭቆዎችን አዘጋጁ ቤታችሁ ውስጥ። አንዱ ባዶ የሆነ ብርጭቆ፣ ሁለተኛው ደግሞ ውሃ ሙሉትና አዘጋጁት። እዚህ ብርጭቆ ውስጥ ወይ ሁለት ስክሪፕቶችን ወይ እርሳስ፣ አንዳንድ ስክሪፕቶ ወይም አንዳንድ እርሳስ ሁለቱም ብርጭቆዎች ላይ ክተቱና ከዛ በኋላ ዙሪያ ገቡን ለመመልከት ሞክሩ። ባዶ ብርጭቆ ላይ የምትመለከቱት ሙሉ ነገሩን ቀጥታ እንደተቀመጠ ሲሆን፣ ውሃ ውስጥ ያስቀመጣችሁት እቃ ግን የሆነ ቦታ ላይ ሰበር ብሎ የተለያየ እስኪመስላችሁ ድረስ ታዩታላችሁ ማለት ነው። ይህም የሚያመላክተው ምንድን ነው? ብርሃን ውሃ ውስጥ በሚገባ ጊዜ ቀጥታ እንደማይጓዝ፣ ስብረት እንደሚካሄድበት ወይም ብርሃን እንደሚሰበር ያመላክተናል ማለት ነው። ይሄኛው ልጆቼ እስካሁኑ ግልጽ ነው? እስኪ አሁን ደግሞ እንደገና እንከልስና የዛሬው ትምህርታችንን እናበቃለን ማለት ነው። እሺ ልጆች፣ ዛሬ ሰውነታችን የሚለውን አምስተኛው ምዕራፋችንን ጀምረን ነበረ። ሰውነታችን እንደምናውቀው በሚሊዮኖች የሚቆጠሩ ውስብስብ ነርቮችንና የተለያዩ አካላት ተቀናጅተው የሚያንቀሳቅሱት ሰውነታችን ይባላል። ከዚህም ውስጥ ከሰውነታችን አንዱ የሆነውን የሰው አይን የሚለውን ለመመልከት ሞክረናል። የሰው አይን በውስጡ የተለያዩ ክፍሎች አሉት። እነዚህም ክፍሎች የተለያዩ ተግባራት አላቸው። የመጀመሪያው ክፍል ምንድን ነው? ብራንፊ የምንለው ነው። ብራንፊ የምንለው የውጭኛው የአይናችን ክፍል ሲሆን ብርሃን አስተላላፊ የሆነው የውጭኛው ክፍል ነው ማለት ነው። ይህ ብራንፊ የተመለከተውን ብርሃን ለማን ያቀብላል? ለምጣኔ ብርሃን ያቀብላል። ምጣኔ ብርሃን የምንለው ደግሞ ጥቁሩ የአይናችን ክፍል ሲሆን ብርሃንን መጥኖ የመቀበል አቅም አለው ማለት ነው። ብርሃን ሰፍቶ ሲመጣበት ራሱን ያጠባል፣ ጠቦ ሲመጣበት ደግሞ ራሱን አስፍቶ የብርሃኑን ምንነት ለመለየት ይሞክራል። ይህ የተቀበለውን ምጣኔ ብርሃን የተቀበለውን ብርሃን ደግሞ ወደ ምን ያስተላልፋል? ወደ አይናችን ምስሪት ያስተላልፋል ማለት ነው። ምስሪቱ ደግሞ ቀጥታ ለምንድን ነው የሚሰጠው? ለአይናችን ድራብ። የአይናችን ድራብ ዋናው ምስሎች የሚቀረጹበት ቦታ ነው። የምስሎች ምንነት የሚቀረጽበት ቦታ ነው። ነገር ግን ሲቀረጽ ቀጥታ ባለው አቅጣጫ አይደለም፣ ተዘቅዝቆ ነው ይህ ምስል የሚቀረጸው የአይናችን ድራብ ላይ። ከዛ ይህ የአይናችን ድራብ ደግሞ ይህንን የተመለከተውን ብርሃን ወደ ነርቭ እይታ ይልከዋል። ከዛ የነርቭ እይታችን ደግሞ በራሱ ምንም ነገር መወሰን ስለማይችል ወዴት ይልከዋል? ያን ምስል ወደ አንጎላችን ይልካል። ልክ አንጎላችን ላይ ወይ አእምሯችን ላይ በሚደርስበት ሰዓት የዛ ምስል ትክክለኛ ማንነትና ቅርጹ ተስተካክሎ ይለያል ማለት ነው። ከዛ በዚህ ጊዜ ለይተን ይሄ ነገር ወንበር ነው፣ ይሄ ነገር ብላክቦርድ ነው፣ ልብስ ነው፣ ሰው ነው፣ ውሻ ነው እያልን በትክክል የምንለየው አእምሯችን ልክ ነገሮችን አስተካክሎ ሲመልስልን ነው ማለት ነው። ሌላው ነገሮችን በአይናችን እንዴት እንዳያለን ቅድም እንደተባባልነው ነው። ብራንፊ ብርሃን ያመጣል። ከዛ ምጣኔ ብርሃንና የአይናችን ምስሪት ወደ አይናችን ድራብ ይልኩታል። የአይናችን ድራብ ደግሞ ለነርቭ እይታ፣ ነርቭ እይታ ደግሞ ለአንጎላችን፣ ከዛ ትክክለኛው ምላሽ ወደ አንደበታችን ይመጣል ማለት ነው። ሌላው ብርሃን ይነዛል፣ ይንጸባረቃል፣ ይሰበራል። ሶስቱንም ብለየ ብቻ ስንመለከት የብርሃን ንዛት የምንለው የብርሃን እንትኖች አሉን አይደለ? ምንጮች። ለምሳሌ መብራት ቤት ውስጥ የምናበራው የብርሃናችን ምንጭ ነው። ሻማ የብርሃናችን ምንጭ ነው። ፀሐይ የብርሃናችን ምንጭ ነው። እነኚህ ሲሰራጩ በሁሉም አቅጣጫ ነው የሚሰራጩት። ለምሳሌ ቤታችን አንድ ክፍል ውስጥ ያበራነው ሻማ ያችን ቦታ ብቻ አይደለም ያሳየን፣ ሙሉ ክፍሉ ላይ ተሰራጭቶ ያሳየናል። ይህ ስርጭት የሚካሄደው በምንድን ነው? በቀጥታ መስመር ነው ማለት ነው። ምንም የተዘዋወረ አካሄድ የለውም። አምፖሉንም ፀሐይንም ስንመለከት ቀጥታ ነው ብርሃናቸውን የሚረጩት። የብርሃን ጽብረቃ ደግሞ ስንል
የትኛውም ነገር እኛንም ጨምሮ እናንጸባርቃለን። ብርሃን ላያችን ላይ ሲያርፍ እናንጸባርቃለን። አጠቃላይ ያሉ ነገሮች በሙሉ ብርሃንን ያንጸባርቃሉ። ነገር ግን ያንጸባርቃሉ ስንል በእኩል መጠን አይደለም ያንጸባርቁት። በደንብ አንጸባራቂ የሆኑ አካላት አሉ፣ በትንሹ አንጸባራቂ የሆኑ አካላት አሉ። ለምሳሌ ለስላሳና ነጣ ያሉ ነገሮች ብርሃንን በጣም ነው የሚያንጸባርቁት፣ በደንብ ነው የሚያንጸባርቁት። ምክንያቱም ወደ ውስጣቸው የሚወስዱት ነገር ብዙም ስላልሌለ። ነገር ግን ሸካራና ጥቁር ነገሮች ደግሞ ምንድናቸው? አብዛኛውን ብርሃን ወደ ውስጣቸው ውጦ ያስቀሩትና በመጠኑ ነው የሚያንጸባርቁት ማለት ነው። ሌላው ደግሞ የብርሃን ስብረት ነው። ብርሃን ቅድም እንደተባባለ ነው በአየር ላይ በቀጥታ መስመሩን ይዞ ይመጣል። ነገር ግን ልክ ውሃ ውስጥ ሲገባ በመጣበት አቅጣጫ አይደለም የሚጓዘው፣ ይሰበርና ጉዞውን ይቀጥላል ማለት ነው። ስለዚህ የብርሃን ስብረት የምንለው ብርሃን ውሃ ውስጥ በሚገባበት ጊዜ የሚሰበርበት ሁኔታ የብርሃን ስብረት ይባላል ማለት ነው። ልጆች የዛሬው ትምህርታችን ይህን ይመስላል። ያልገባችሁ ነገር ካለ ቪዲዮን ወደኋላ በመውሰድ ተመልከቱ፣ መልመጃዎችን ስሩ። ወላጆች ያልገባቸው ነገር ካለ ቪዲዮን ወደኋላ እየመለሳችሁ እንዲመለከቱ አድርጓቸው፣ መልመጃዎቻችሁን ስሩ፣ መጽሐፋችሁ ላይ የሚገኙትን። እንደገና ደግሞ ያልገባችሁን ወላጆችንም ጭምር ጠይቁ። በቀጣይ ትምህርታችን እንገናኝ። የዛሬን አበቃ። አስኳላ ልጆን በቤቱ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን ሼር በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ ማስተማሪያ ዘዴ።